ናስተልኝ ውዴ ስኬት ሾው ፕሮግራም ተከታታዮቻችን እንደምን ከርማችኋል? ባለፉት ተከታታይ ሳምንቶቻችን ሁሉ መልካምና ጥሩ ጊዜ እንደሆነላችሁ እናስባለን። ዛሬ ደግሞ እንደገና በአዲስ እንግዳ መተናል። ይህ የስኬት ሾው ቴሌቪዥን ፕሮግራማችን ነው። የዚህ የስኬት ሾው ፕሮግራም ዋና ዓላማ የተለያዩ እንግዶችን በመጋበዝ ለትውልዱ እንዲሁም ደግሞ ይህን ቴሌቪዥን ፕሮግራም ለሚከታተሉ ሰዎች ሁሉ ትምህርት ይሁን ዘንድ፣ መጽናናት ይሁን ዘንድ፣ መነሳሳት ይሁን ዘንድ የምናዘጋጀው የቴሌቪዥን ፕሮግራም ነው። አዳዲስ እንግዶችን እንጋብዛለን። በህይወታቸው ተሞክሯቸውን ያጋሩናል። እንዲሁም ደግሞ ከስኬት ዕውቀት አንጻር፣ ከሳይንስም አንጻር ፖለቲካዊ የሆነውን፣ ማህበራዊ የሆነውን፣ ቤተሰባዊ የሆነውን ነገሮችን፣ መንፈሳዊ ነገሮችን የምናነሳበት መድረካችን ነው። ዛሬ ከአዲስ እንግዳ ጋር መተናል። አዲስ እንግዳችንን አስተዋውቃችሁና ከዛ በኋላ ወደ ቀጣይ ሐሳቦቻችን እንጫወታለን። እንድትከታተሉን በአክብሮት ጋብዛለሁ። እሺ ወንድም ዘሌ እስቲ ራስህን አስተዋውቅና ከዛ በኋላ ወደ ሌሎች ሐሳቦች እንሄዳለን። እሺ አመሰግናለሁ። እኔ ስሜ ዘላለም ይትባረክ ባላለሁ። አሁን ክሊፍ ሞቲቬሽን ወይም ከከፍታ መድረስ የሚል ዝግጅት አዘጋጃለሁ በቴሌቪዥን፣ እንደዚሁም ጋዜጦች ላይ ጽፋለሁ፣ መጽሔቶች ላይ። በዋነኝነት ደግሞ የረጅም ዓመት ከዚህ ከሊደርሺፕ እንደዚሁም ደግሞ ከማህበራዊ ልማት አንጻር የማህበራዊ ልማትና የሊደርሺፕ የአመራር ትሬኒንጎችና የካውንስሊንግ ስራ በመስራት ላይ ይገኛሉ። ኦኬ ዘላለም፣ ለኛ ዛሬ ለስኬት ሾው እንግዳ ሆነ በመቅረብህ በጣም እጅግ አድርገን እናመሰግናለን። ትውልድ ይጠቅማል፣ ህዝብ ይጠቅማል ብለህ ወደዚህ መድረክ ስለመጣህልን በእውነት ከልቤ እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክልኝ። አሚን። እኔም አመሰግናለሁ። ህይወትህን እስቲ እኔ ዘላለም እንግዲህ ዘሌ ዘላለም እያለን ነጻ አድርገን መድረካችንን እንጫወታለን። ነጻ ሆነህ እንድትጫወት እጋብዛለሁ። ስለዚህ ዘሌ፣ የህይወት ምን ይመስል ነበር ቀድሞ የነበረ ህይወት፣ አስተዳደግ፣ የትምህርት ቤት ሁኔታ፣ በትምህርት ቤት ያሳለፍካቸውን፣ በሃይስኩል ዩኒቨርሲቲ ያሳለፍካቸውን ነገር ጥቂት ነገር እስቲ በለን። ኦኬ እንግዲህ ተወልጄ ያደግኩት ከኮምቦልቻና ደሴ ነው። ኮምቦልቻን ተወልጃለሁ፣ ደሴ አድጌያለሁ ምናምን እንደዚህ። ኮምቦልቻና ደሴ ነው ረጅሙን ጊዜ ነው ያሳለፍኩት። ያው የመንግስት ሰራተኛ እናቴ መምህር አይነት አባቴም የመንግስት ሰራተኛ አይነት ፋሚሊ ውስጥ ያደግኩ ልጅ ነኝ። እንደ ማንኛውም ኢትዮጵያዊ ኖርማል ላይፍ ውስጥ የነበርኩ ነኝ። ማስታውሰው ሰባተኛ ክፍል አካባቢ ጀምሮ ሱቅ መሸጥ ጀምሬ ነበር። ሱቅ መሸጥ ብቻ ሳይሆን እንዲያውም ረጅሙን ብዙ መጽሐፍት ያነበብኩባቸው ሲል እነ ሮበርት ሉለም እነ ማሪዮ ፑዞ ምናምን የመሳሰሉ ጸሐፊዎችን አስታውሳለሁ። በቀን 30 ሳንቲም ነበር አባቴ የተከራየልኝ፣ አነብ ነበር። ያን ሲዝን አስታውሰዋለሁ። በዛ ውስጥ ደግሞ አንድ በጣም ማስታውሰው ነገር ሱቅ ውስጥ መጥተው ሰዎች ጫት ይዘው ይመጡና ጠቅልልልን ይሉናል በጋዜጣ። አሁን ዘንድሮ አሁን ባለው ሲዝን ሰዎች ጫት ይዘው ሲሄዱ ልክ ወርቅ ወይም መሰል ጌጥና ሽልማት የያዙ እስኪመስል ድረስ አያፍሩበትም። ድሮ ሰዎች ጋዜጣ የምጥተው ጠቅልልልን ይሉ ነበር። እና ለእነሱ ስጠቅልል አንድ እንጨት ማስቀረት፣ በቸኮሌት መቃ ምናምን አይነት ስታፍ ውስጥ ጀመርኩ። ቆሮ ማጨስ ጀመርኩ። ይህን ሲዝን ስምንተኛ ክፍሉኝ ያስታውሰዋሉ። ያ ማለት 13 14 ዓመት ልጁኜ ነው። ሲጋራ ማጨስ ጫት መቃም ጀመርኩ። መጀመሪያ ጫት፣ ከዛ ሲጋራ፣ በጣም በሚገርም ሁኔታ ዊድ እያልኩ ሄድኩ። መጠጥ፣ ሴት፣ እነዚህ ነገሮች በሙሉ ኦልሞስት ወደ 8-9 ዓመት አካባቢ በሚሆን እንትን በከፍተኛ ሁኔታ በዛ ሱስ ውስጥ ተጠቀው። ትምህርት እማራለሁ፣ አጠናለሁ። ከትምህርት ውጭ ኢቭን ጫት እየቃምኩ አነብ ነበር። ግን ያ ቴስት ያደረኩት ነገር አብሮኝ መኖር ጀመረ ማለት ነው። የ8ኛ ክፍል ተማሪ ሁኜ ነው እንግዲህ መጠቀም የጀመርኩት። ከዛ በኋላ ዩኒቨርሲቲም ገባሁ። ከዩኒቨርሲቲም በኋላ ስራ ላይ ጀመርኩ። ያ ነገር አልተወኝም ነበር ለረጅም ዓመት ማለት ነው። በኋላ ላይ እንዲያውም ወደ ናይሮቢ ከፍሬንዶች ጋር ብሬ ስኬፕ አድርጌ ሄድኩ፣ ኬንያ ምናምን። ከዛ በኋላ እንደዚህ በመርፌ ወደ መጠቀም ነገሮች ያደጉ። ከመጣ በኋላ ደግሞ ትምህርት እማራለሁ፣ ግን ጎን ለጎን ደግሞ ጅቡቲም እዚህ መተም አካባቢም ይሄድን እንደዚህ ወደ ሞያሌ ምናምን ይሄድን አረቂና ጋንጃ ኤክስፖርት ማድረግ ሁሉ ጀመርኩ። እንደዚህ አይነት በጣም ጨለማ፣ በጣም ከባድ፣ ልገልጸው የምችለው ወርዲያ ብቻ ነው ከባድ የሚል። በእንደዚህ አይነት መንገድ ለኦልሞስት 8-9 ዓመት ዋጋ ከፈልኩ። በኋላ ላይ አስታውሳለሁ ደቡብ ውስጥ ነበርኩ እና
ሆሳና ዩኒቨርሲቲ ያስተማርኩ ነበር ዋቻሞ ዩኒቨርሲቲ ከዛ ስራ መስራት ማልችልበት ሌቭል ላይ ደረስኩ አንደኛ በጣም አዲክትድ ይሁንኩ ሄድኩ ሁለተኛ ይወልዳል አሁን አዲክሽን ምናልባት ይህን ዝግጅት ያዩ ያሉ የክብር እንግዶቻችን ጫት ብቻ ነው የሚቀመው ሚሊሾች ሊኖሩ ይችላሉ አይ ዶንት ኖ ግን ጫት ሲጋራ ነው ያመጣል ሲጋራ ዊድን ዊድ መጠጥን ከዛ ሴት ምናምን ቁስርቆት እንደገና በጣም በሚገርም ሁኔታ ደግሞ ሰብስታንስ መጠቀም ብቻ ሳይሆን ሰብስታንስ አንተ ውስጥ የሚፈጠረው ባህሪም አለ ለምሳሌ ሲጋራ የሚያጨስ ሲጋራ ማጨስ ብቻ አይደለም የሲጋራ አጫስ ባህሪ ውስጡ ዲቨሎፕ ይሆናል ማንነትም አለው ውስጡ እና ሁለቱ ነገር በጣም ዋጋ አስከፍለኝ ረጅም አመት ዋጋ አስከፍለኝ ብዙ ለሊቶች ማለት አንደኛ ራሴን በጣም ጠላሉ ሰብስታንሱ የሚያመጣው ባህሪ ነው ተስፋም የለኝም እና ብዙ ለሊት ጧት እንደማልነሳስብ ሰክሬ አድር ያቃለሁ እንዲያውም በር ሁሉ ከፍቻ አድር ያቃለሁ ሰው ከፍቱ እንዲያወጣኝ ሪሳይን እናም በየስከማስብ ድረስ ማለት ነው እነዛን የጨለማ ዘመናቶች አረሳቸው በወጣትነት ጊዜ ውስጥ እጅግ በጣም ዋጋ አስከፍሎኛል ፋይናሊ ጓድ 8 አመት እንደሱ አይደለም 8 አመት 9 አመት ድረስ በሚባለው ማለት ነው ኦኬ ከዛ በኋላ እጅግ በጣም እየመረረ ይመጣ ፋይናሊ ፍሬንዶቼ መቀሌ ላይ ሆነው ጠሩኝ ጓደኞች እና ወደ እነሱ ሄድኩ ማለት ነው እነሱ ጋር ሲሄድ ደግሞ እነሱ ሱስ አቁመዋል እና አንድ ድርጅት መስርተው ድርጅቱ ኦልሞስት ካስሮ ማስተዳደር የማይችሉበት ደረጃ ላይ ደርሰው ሊለያዩ ያለውን ቃ ሁሉ ሽጠው ኦልሞስት የነበሩት ዋናዎቹ ልጆች ሄደዋል ሁለት ሰው ቀርቷል አንዱ ዚ ነው አንዱ ዛ ነው እና ያኛውም ያን ሽጡ ሊወጣ ነው ምንድነው ምናምን ስለ እንደዚህ እንደዚህ ሰዎች ከሱስ እንዲያቆሙ ማድረጊያ ነው ምናምን አለኝ ልጅ በጣም እጅግ በጣም ወዶ አሁንም ድረስ አብሮኛል ሰው ነው እና ኦኬ ምናምን በሚል እሱ ጋር ጀመርኩ ነው መሄድም አይለብም ተረጋጋ ምናምን ቢ እኔ እንዴት እንደሆነ አላስተውስም ሲጋራ አዛቁሚ እንዴት እንደሆነ አላስተውስም ጫት አቁሚ ምናምን ሁሉም ነገር አቁሚ ዋና ሰራተኛ ሆንኩ እዛ ቤት ውስጥ እና የመጀመሪያ ያረኩት እቃው ተሽጦ ነበር እቃው በቤት ክራይ መከፈል አለመቻል ተይዞ ነበር እሱን ከፋፍዬ ቤቱን ነፃ ወጣሁት ከዛ ድርጅቱን በቀጥታ ከመንግስት ጋር አገናኘሁትና በሚሊዮን ደረጃ ገንዘብ ወደሚመደብለት መቋሚያ የሚባል የራሱ ሎጎ ሁሉ አልነበረውም ሎጎ እንዲኖረው የማድረግ ስራ ሰርተን ሰዎችን አረ በጣም ብዙ ሰፖርት የሆኑ ሰዎች መጥተው በፌደራል ደረጃ ዕውቅና አስኪኖረው ድረስ ድርጅቱ አድርጎ ያኛውም ከመሄድ ቀርቶ አብረን ዘው እንዲያውም የመጀመሪያውን የማገገሚያ ማዕከል ከፈትን እንዴት እንደተለወጥኩ አላቅም ማቀው ስራ ውስጥ እንደነበርኩ ነው በኋላ ሲገባኝ አንዳንዴ የምጠላውን ነገር እያሰቡ መቆይት ከምጠላው ህይወት እንዳትወጣ እንደሚያረግበኝ ስለዚህ የምጠላውን ትቼ ለካ የምፈልገውን ነበር ማስቡ የምፈልገው ድርጅቱ እንደገና ማንሰራት ነው የምፈልገው ድርጅቱ ካለበት ማውጣት ማውጣት ነው የምፈልገው ለድርጅቱ ቤት ክራይ መሰል ሪኮግኒሽን ነበር በሰዓቱ እሱን ያሰብ ማልወደውን ትቼ ሞደውን ሆኛለሁ እግዚአብሔር በጣም ጣልቃ ገብቶ ደሞ ረድቶኛል አብረውኝ የነበሩ ሰዎች ሚና የሚጣል የሚናቅ አይደለም በጣም ሰፖርት አድርገውኛል ከዛ የዛ ድርጅት ኦልሞስት የመጀመሪያው ከመቀሌ ዩኒቨርሲቲ ጋር ሆኖ የመጀመሪያው በኢትዮጵያ ውስጥ የማገገሚያ ማዕከል መሆን ቻለ መቋሚያ የማህበረሰብ ልማት ድርጅት መጀመሪያ መቋሚያ ኢትዮጵያ በጎ አድራጎት ከዛ የማህበረሰብ ልማት ድርጅት ሆነ ሎጎ ተስተካከለ መንግስት የሚያቀው ድርጅት ሆነ መቀሌ ዩኒቨርሲቲ ያቀው ነበር እንዲያቀው ተደረገ እንዲያውም ሪኮግናይዝድ እንዲያደርገው የመቀሌ ዩኒቨርሲቲ ተማሪዎች በሚል በደንብ ኦርጋናይዝድ ሆነ የመጀመሪያውን የቅድመ መከላከል ስራ እዛ ቤት ውስጥ እየኖር ከመንግስት 10 ልጆችን ተቀብለን ከተማው ለሚያስቸግሩ እነሱ ሪሃብ እንዲያደርጉ አደረግን እንዲያገግሙ ማለት ነው ከዛ በኋላ ህጎን ለጉን ወደ ሰፊ ቦታ ተሰጥቶን የማገገሚያ ማዕከል መክፈት ቻል መንግስት በጣም አድሚኒስተር የሚያደርገው የፕሪቬንሽን ስራ በአገር አቀፍ ደረጃ መስራት ቻል የራሳችንን ህይወት እያጋለጥን እኛ ብቻ ሳይሆን ከዛ በኋላ በእኛ ህይወት ውስጥ የእኛን ፈለግ እያዩ ብዙ ሰዎች መምጣትና መለወጥ ጀመሩ እና ሱስ በሽታ ነው በሚል ሀሳብ ብዙ ሰዎች ተነሱ በዛ ውስጥ ሲገባን የነበረው ሀሳብ የላቀ አምሮ የሚባል ነገር ነው የላቀ አምሮ ማለት አንድ ከአንድ ሰው በላይ ይሆኑ ሁለት ሶስት እና አራት ሰዎች ወይም ከዛ በላይ ለምሳሌ አሁን በታሪክ ደረጃ ካየነው ቶማስ ኤድሰን ሄነሪ ፎርድ እና አንድ ደግሞ እንደዚሁ ስሙን አሁን ለጊዜው የረሳው ሰው ሶስቱ የላቀ አምሮን መፍጠር ይችላል ነበር ማስተር ማይንድ ይሏል በእንግሊዘኛ በሰዓቱ እኛም ልክ እንደዛ አይነት ነገር መፍጠር ይችላል እና በአገር አቀፍ ደረጃ ከዛ በኋላ በሚዲያ ቴሌ በመጥማን ነው የቴሌቪ የመጠጥ ማስታወቂያ እስኪከለከል ድረስ እነ ዶክተር አሚር ጋር ሰፊ ስራ ሰራን ምክር ቤት ውስጥ እየመጣን ሰዎች በተሰበሰቡበት ቦታ ሲጋራ እንዳይጨስ የማድረግ ስራ በጣም በስፋት ስራ ከዛ በኋላ እንደውም ብዙ የግል ሪሃብሊቴሽን ሴንተሮች እንደ አገር ራሱ መቋቋም የሚችሉበትን መንገድ የማሳየት ስራ ሁሉ ሰራን በዛው ውስጥ ኦልሞስት እንደገና ወደ ከ6 አመት 7 አመት አካባቢ አገለግልኩ ማለት ነው
በኋላ እንትን አንደኛ እንድማርም በውስጥ ትምርት ነበር ሁለት ያለ ትምርት ነበር ስራው የሚሰራው ስለዚህ የኮሚኒቲ ዲቨሎፕመንት ኢን ሊደርሺፕ የሚል የማህበረሰብ ልማትና አመራር የሚል የማስተርስ ፕሮግራም መቀሌ ዩኒቨርሲቲ ከኖርዌይ ዩኒቨርሲቲ ጋር ያዘጋጀው ስኬጁል ነበር እሱን እድል አግኝቼ መማር ቻልኩ ማለት ነው ከዛ በኋላ ጭራሽ ወደ ማህበረሰብ ልማት ሐሳብ ራሴን አመጣሁት ስውጭ አሁን ሲጋራተው አትተው ከሚለው የሐሳብ ትንቅንቅ ይልቅ ሲጋራ ሊያስጠለው የሚችል ሐሳብ ላይ ሞር ፎከስ አድርጎ መስራት ጸረ አደገኛ አዝ ከመስራት ይልቅ ሰውች ጤናማ ህይወት መኖር የሚችሉበትን መንገድ ማመቻቸት ላይ ፎከስ አድርጊ እንድሰራ በውስጤ በጣም በቃ እግዚአብሔር በጣም ሲያሳስበኝ በርግጥም ደግሞ በሰዓቱ ያንን እኛን የሚተኩ ሰዎች ነበሩ እሱን ለነሱ ሰጥቼ እኔ ወደ ራሴ ህይወት ውስጥ መጣሁ ማለት ነው አሁን በቲቪ 9 ላይ ክሊፍ ሞቲቬሽን ወይም ከከፍታ መድረስ የሚል ዝግጅት አዘጋጃለሁ አላማው ምንድነው ያስተሳሰብ ለውጥ በማምጣት ውስጥ ሰዎች የማንነት ለውጥ ማምጣት ይችላሉ የሚል ሐሳብ ውስጥ መጣሁ ያ ማለት ነው ሰው አስተሳሰቡ ሲለወጥ ማንነቱ ይለወጣል ልክ አስተሳሰብና ማንነት ልክ እንደ ስጋና እንደ ጥላ ነው ወይም እንደ አዲስ ኪዳንና እንደ ብሉይ ኪዳን ነው ብሉይ ኪዳን የአዲስ ኪዳን ጥላ ነው ይላል አይደል ልክ እንደዚሁ አስተሳሰባችን የማንነታችን ያስተሳሰባችን ጥላ ነው የአስተሳሰባችንን ያህል ነው ማንነታችን የሚገለጠው ቀጭን የሐሳብ ዓለም ያለው የተወለገ የሐሳብ መረዳት ያለው ሰው የሚኖረው ማንነት የተወለገ ቀጭን ነው የሚሆነው በአስተሳሰብ ዓለማችን ሰፊ የሐሳብ ሪሊማችን ሰፊ ሲሆን ደግሞ ማንነታችን የሚለወጣል ስለዚህ ማንነትን በመለወጥ ውስጥ ነው ማን ነው አስተሳሰብን በመለወጥ ውስጥ ነው የሰዎችን አስተሳሰብ መለወጥ ምን ይችላል ወደሚል ውስጥ መጣው ሌላ እዚሁ ጋር አስተሳሰብን መለወጥ በሚለው ሐሳብ ውስጥ ደግሞ አንዱ ምንድነው ብዙ ነገሮቻችን ኮራፕት ነው አለ ቢይማ ምን ጀመርኩ ለምሳሌ መዝናናት ሃይማኖት ቢሄር አገር ቋንቋ እነዚህ ነገሮቻችን ብዙ ትዳር ወሲብ እነዚህን ኮንሴፕቶች ካየናቸው አቢዩዝ ነው ለምሳሌ አሁን እንዳገር ከሰው ይልቅ ገንዘብ የከበረበት ሲዝን ላይ ያለ ነው ከአገር ይልቅ ቢሄር የከበደበት ሲዝን ላይ ያለ ነው ነገሮችን ካየናቸው ኮራፕትድ ነው ጤናማ ያልሆነ ትርጉም አሰጣጥ አመራችን ውስጥ እንዳለ ይስማኛል ስለዚህ ይሄን ኮራፕትድ የሆነ የሐሳብ ዓለም ማስተካከል ከቻል በእውነት ውቀት የውሸትን ውቀት ማፍረስ ከቻል ሰዎች አስተሳሰባቸው መለወጥ ይችላል በሚል ሞቲቭና መነሳሳት ነው እንግዲህ እዚ ቴሌቪዥን ላይ እየሰራው ያለሁት በጣም ብዙ ትሬኒንጎችንና የካውንስሊንግ ስራ በስፋት ሰራለሁ ስፔሻሊ ከትዳር ጋር በተያዘ በስፋት እየሰራው ገኛለሁ ማለት ነው በጣም አሪፍ ነው ስለዚህ ካንተ ከህይወት ተሞክሮም ነው አሁን ወደዚህ የስራ ዓለም ውስጥ የገባው እንዴት ጌታን ተቀበልክ እሷን ፓርታ ላይ የናተ እኔ አንዳንድ እንትን በያስባለሁ ታቃለ እኔ ተቀብዩ ሳይሆን እሱ ተቀብሉኝ ነው የሚመስለኝ ምን አንጂታልኝና ታቃለ ምክንያቱም እኔ በጣም አድገኛ በሚባሉ ልምዶችና አድገኛ በሚባል የዩት ኤክስፒሪንስ ውስጥ የነበርኩ ሰው ነኝ አንደኛ ለረጅም አመት እግዚአብሔር ከቋንቋ በላይ ነው ይያምናለሁ እና እኛ አሁን በመንግባባበት መንፈሳዊ አንደርስታንዲንግ በግዚና በቦታ ውስጥ እግዚአብሔር አይገለጥም እንዲያውም እግዚአብሔርን በግዚና በቦታ ኢየሱስ በሚለው ሐሳብ ውስጥ ለመግለጽ መሞከር እግዚአብሔርን የእግዚአብሔርን ፐርፌክሽንነት ይቃወማል በያምን ሁሉ ነበር እና እንዴት እንደሆነ አላቅም እነዛን ሁሉ ጥዬ ተንበረከኩ በእግዚአብሔር ፊት ማለት ነው አንዳንዴ ሚራክል በያስባሉ ብቻ ሰሚታርኩ አሁን ፈራለሁ መፍራት ብቻ ሳይሆን ለሱ ሐሳብ መኖርና ለሱ ሐሳብ ብቻ መሰጠት እንዳለብኝ የለተለት ጋቲ ነው ለእግዚአብሔር ሐሳብ መኖር መቻል እና እግዚአብሔር ተቀበለኝ የት ጋገኘ የትኛው ወቅት ላይ እንግዲህ መቀሌ ምናልባት መቀሌ ሂጂ ስራ እየሰራው አዎ በሲዝን ላይ ነው በዘጻት በተክስቲያን ቸርች ውስጥ አዎ መቀሌ መቀሌ ዘጻት እና ማህደር በጣም ደስ የሚሉ ሰዎች ነበሩ ዞል አልፈርድብህም ይለኛል ሲጋራ ጭሽ ይገባለው ቸርች በር ላይ እና ግን ሳላቀው በቃ በእግዚአብሔርን በነሱ አስተምሩትና እነሱ ላይ በነበረው ጸጋ ማይች ይያሉ እና ዘንበል ላልኩኝ ሙሉ እግዚአብሔር ምረዳኝ እና መቀሌ ነው እግዚአብሔርን ተቀበልኩት ኦኬ በጣም አሪፍ እንግዲህ ፕሮግራማችን የስኬት ሾው ነው ስኬት የተሰኘ የቴሌቪዥን ፕሮግራም ነውና ያንተም ፕሮግራም ኦልሞስት የቴሌቪዥን ፕሮግራም ከፍታ ላይ መድረስ የሚለው በዚሁ አይነት ነውና ከዚህ አንጻር ነው ወደዚህ ወደ ቴሌቪዥን ፕሮግራማችን እንድትመጣ የጋበዝኩህና ስለ ስኬት እንዲሁ ያሉትን ሐሳቦች ተወሰኑ ነገሮችን እንልና ወደ ውስጥ እየገባን መጣለን በጣም ደስ የሚል ነገር ነው የነገርከን ያለው አንተም አቋራጣ አይቻል ስለዚህ መሃል መሃል ላይ አላቋርጥህም ጥያቄዎችን እንዲሁ ግን እየተጫወተን ደስ ብሎን ነጻ አርገን እንጫወተዋለን ጫዋታችን ስለዚህ ስኬት ለመጀመር ከምን እንጀምር ኦኬ
አው እንግዲህ በርግጥ በጣም ትልቅና ደስ የሚል ጥያቄ ንይጠይቅኝ የሚታየው ከማይታየው ነው የሚመጣው ያ ማለት በሚታይ መልኩ ልንገልጸው የምንችለው የኔ እና እንትና አቺቭመንት የምንጀምረው ከማይታየው የሐሳብ ዓለማችን ነው በሌላ ቋንቋ ይሄ ይሁንልኝ ከሚለው አደባባይ ጥያቄ በፊት የሚቀድመው ይሄ እንዲሆን እኛ ፍላ መሻቱ አለኝ የሚል ፐርሰናል ጥያቄ ነው ያ ማለት ወደ ውጭ ከመናየው የሚቀድመው ወደ ውስጥ መናየው ነው ስለዚህ የሚቀድሙ መሰረታዊ የሚባሉ አምስት ጥያቄዎች አሉ። ሰዎች ወደ ስኬት ከመጣታቸው በፊት መጀመሪያ ራሳቸው ጋር መጨረስ መቻል ያለባቸው ነገሮች። እንግዲህ ከነዚህ ጥያቄዎች በነገራችን ላይ በጣም በሚገርም ሁኔታ እንደውም ጥናቶች እንደሚሉት ይሄን ሐሳብ ጋር በተያያዘ 90% የሚሆኑ የዓለም ሕዝብ ይሄን ጥያቄ ባለመጠየቅ ውስጥ እንዲሁ አንቀላፍቷል። በነገራችን ላይ ትልቁ ሞት just የስጋዊ ሞት አይደለም ከተፈጠርንበት ሐሳብ ውጭ መኖር ነው። ወደ ተፈጠረንበት ሐሳብ መምጣት ነው የስኬት ጥያቄና መነሻው የሚሆነው። ለዛ ጥያቄ መነሻው ደግሞ እነዚህ አምስት ጥያቄዎች አሁን እናወራቸው ክሪቲካል ናቸው። የመጀመሪያው ጥያቄው እኔ ማን ነኝ? ሰዎች ዘላለም ይሉኛል ግን እኔ ማን ነኝ? ምን አይነት ማንነት ያለኝ? ምን አይነት አስተሳሰብ ነው ያለኝ? ኦሪጂን ምንድነው? ይሄ የመጀመሪያው ጥያቄ ነው። ራስን መግለጽ፣ ራስን ግልጽ አርጎ ስለ ራስ መረዳት መቻል ማለት ነው። ራስን ስለ ራስ መረዳት እኔ ማን ነኝ? Who am I? የመጀመሪያው ጥያቄ ነው ማለት ነው። ሁለተኛ ከየት ነው የመጣሁት ነው። መነሻይ ምንድነው? ምክንያቱም ኢቮሉሽን ነው በሚባለው ሐሳብ በዝግመተ ለውጥ ሐሳብ ውስጥ ከዝንጀሮ ነው የመጣሁት ነው ከመፈጠሪ በፊት ዲዛይን የተደረኩ በእግዚአብሔር ሐሳብ ውስጥ የምታወቅ የእግዚአብሔርን ሐሳብ የምገልጥ ምንጭ እግዚአብሔር ነው። ሶርሴ ምንድነው ነው ሁለተኛው ጥያቄ። መነሻይ ምንድነው ነው ማለት ነው። ይሄ ሁለተኛ ጥያቄ ነው ማለት ነው። ሌላ ሶስተኛ ለምን እንደው እዚህ ያለሁት ነው ያ ማለት ነው። ለምን እንደ የመጣሁት እዚህ? እሺ ከእግዚአብሔር ተፈጠርኩ ወይም ከዝንጆሮ ብሎ ሊያስቡ ይችላሉ አላቅም። እግዚአብሔር ፈጠረኝ በሚለው ግን እኛ እንስማ ማለት እግዚአብሔር ፈጥሮኝ ምንጭ እግዚአብሔር ነው። ግን ለምን እንደው እዚህ የመጣሁት? ከእግዚአብሔር ፈልቄ እዚህ ያለሁት ለምን እንደው? ምክንያቱም እኔ ባዮሎጂካል አክሲደንት አይደለም ወደዚህ ምድር ያመጣኝ ማለት ነው። ሰውየው ምናልባት እናቴም ሆነ አባቴ ፒል ሴኮንድ ጉዳይ ሊያወሩ ይችላሉ። እኔን ወደዚህ ሐሳብ ያመጣኝ ግን እግዚአብሔር ሐሳብ ነው። ምንጭ እግዚአብሔር ነው። ምክንያቱም አይደለም እኔ ብናኝ እንኳን ወደ ምድር የመጣበት ፐርፐዝ አለ። ኢቭን ኢደስት ነው የሚሉት ታቃለ ብናኝ እንኳን ካምፈርታላይዝ ሶይል ይላሉ። ብናኝ እንኳን መሬትን ያደብራል። ስለዚህ እኔ ባዮሎጂካል አክሲደንት ወይም ስነ ህይወታዊ አደጋ አይደለም ወደዚህ ምድር ያመጣኝ። ለምን እንደ የመጣሁት? ድንገት በወንድና ሴት ግንኙነት የተፈጠርኩ አይደለም። እግዚአብሔር እኔን እናቴ ማህፀን ውስጥ ከመፈጠሬ በፊት ነው የሚያቀኝ። ገና ወደዚህ ምድር ሳልመጣ ነው እግዚአብሔር እኔን የሚያቀኝ። ገና እናትና አባቴ ሳይፈጠሩ ነው እኔን የሚያቀኝ። ገና ድሮ ዓለም ሳይፈጠር ይላል እንደውም ቃሉ ሲናገር ቃል እኔን እግዚአብሔር የሚያቀኝ በዛ ጊዜ ነው። ስለዚህ የኔ ወደዚህ መምጣት ባዮሎጂካል አክሲደንት አይደለም ስነ ህይወታዊ አደጋ ወይም ክስተት አይደለም ወደዚህ ምድር ያመጣኝ። ስለዚህ ለምን እንደነ የመጣሁት? we have to answer this question በሶስተኛ ደረጃ ማለት ነው። ከዛ እንደገና የኔ ትክክለኛ ችሎታስ ምንድነው? በነገራችን ላይ በጣም የተከበራችሁ የዝግጅት ተከታታዮች በአጽኖት ልንረዳው የሚገባው ነገር ታለንትና ትሬንድ የሚባል ነገር አለ። ታለንት ማለት ተሰጥኦ እና ትሬንድ ደግሞ ዘንበል ምንለት ዝንባላችን የሚባለው ማለት ነው። ሁለቱን በጣም መለየት መቻል አለብን። ለእግዚአብሔር ሐሳብ የሚመች ትውልድ መጀመሪያ እሱ ውስጥ ያለውን ሪሶርስ ከማወቅ ነው መነሳት መጀመሪያ ያለበት። እኔ ይሄ ጌታ ሆይ ነው ምንለው፣ ባርክልኝ አብዛልኝ ምንለው አይደል? ስለዚህ በእኔ የኔ ታለንት ምንድነው ማለት 5-6 ስራዎች ተደርድረው ለምሳሌ አሁን ስራ ሚሊዮን ሐሳብ ካየ ነው በገንዘብ ሐሳብ ውስጥ ስራ ልንሰራ እንችላለን። በገንዘብ ሐሳብ ማለት ነው ክፍያ ተኩር ስራ ልንሰራ እንችላለን። በሌላ መንገድ ደግሞ አላማ ተኩር ስራ ልንሰራ እንችላለን። ክፍያ ተኩር ኦንሊ ከገንዘብ ጋር የተያዘ ነው። ጽዳትም ሊሆን ይችላል፣ ግንበኝነትም ሊሆን ይችላል፣ ህክምናም ሊሆን ይችላል። ግን ከገንዘብ ጋር በተያዘ ነው። እርካታ የሚባለው የለውም፣ ከክፍያ ያለፈ ነገር የለውም። ወደ ታለንት እና ትሬንድ ስንመጣ ግን ገንዘብ ፕላስ እርካታ ነው። ገንዘብ ፕላስ እርካታ ወይም ዝንባል ያለው ታቃለ። ስለዚህ ምንድን ነው ይችላል? ታለንት ምንድን ነው? ተሰጥኦ ምንድን ነው? ካሉት ከተደረደሩት ስራዎች ውስጥ ገንዘብን ከማግኘት ባለፈ የምመርጠው የስራ ዘርፍ ምንድን ነው የሚለውን ሐሳብ መሰረት ያደረገ ነው ማለት ነው። በኔ ውስጥ ያለው ችሎታ ምንድን ነው የሚለውን ምን ለየው? ይሄ በአራተኛ ደረጃ ምን መልሰው ነው። የመጨረሻው ጥያቄ ወዴት ነው የሚሄደው ነው። ዲስቲኒ ምንድን ነው? ወጣፈንታይ ምንድን ነው? በነገራችን ላይ የሚሄድበትን ቦታ የሚያቅሰው ወይም የሚሄድበትን ቦታ ለመረዳት የሚሞክር ሰው መንገዱን እና አሁን ያለበትን ሁኔታ ማስተካከል ይጀምራል። ይሄ በሌላ ቋንቋ ልክ እንደ እንትን እንደማለት ነው። እንደሚሞት ሰው መኖር እንደሚባለው ማለት ነው።
ማለት ወዴት ነው የሚሄደው ለሚለው ጥያቄው እያንዳንዱ ይህን ዝግጅት የሚያይሰው ወደ ገነት ወደ እግዚአብሔር ቅፍ የሚል ከሆነ በቀኝ በኩል በእግዚአብሔር ረድፍ ክርስቶስ በለየው ረድፍ ውስጥ ብሎ የሚያምን ከሆነ ወደ ገነት ይሄዳለው ብሎ የሚያምን ከሆነ ወደ ገነት እንደሚሄድ ሰው ነው ዛሬ መኖር ያለበት። ይሄ ማለት እንደሚሞት ሰው መኖር ማለት ነው። ስለ ሞት እንዳለበት ሰው ገነት እንደሚሄድ ሰው እና ዲስቲኒያችንን መለየት ደግሞ በመጨረሻ ደረጃ በአምስተኛ ደረጃ የሚለየው ነው። ወዴት ነው የሚሄደው? እነዚህ አምስት ጥያቄዎችን መመለስ በመቻል ውስጥ ነው እንግዲህ ለስኬት የሚደረገውን ጉዞ ምን ጀምረው ማለት ነው። እንግዲህ ይሄን በመረዳት ውስጥ ሰዎች ለነዚህ ጥያቄዎች ፐርሰናሊ በጓዳ ብቻቸውን በተናጠል በሚመልሱት መልስ ውስጥ ለስኬት አንድ ስቴፕ ይደዋል። ሁለተኛው ፒለሮች ናቸው ምሰሶዎች ናቸው ማለት ነው። እሺ ከዚህ በፊት ዝም ብለ ስኬትን በአንተ እይታ ምን ትገልጿል? ስኬት የምትለዋን ሐሳብ ብቻ በጣም ቀላልና ግልጽ በሆነ ወርድ ከገለጽነው ስኬት ማለት ብርሃን ወይም ጨው መሆን ማለት ነው። ሌላ ወርድ አይገልጹ ምክንያቱም ማለት ብርሃን ስንል ጀስት ጨለማ ውስጥ ላሉ ምንም ነገር ላልታያቸው እየተደናቁሩና እየተንደፋደፉ ላሉ ሰዎች መንገድ ወይም ደግሞ ብርሃን መሆን መቻል ማለት ነው። ጨው የሚለው ለመረራቸው ጣም ላጡ እየተቸገሩ ላሉ ሰዎች አሁንም የሚያጣፍጥ ነገር መሆን መቻል ማለት ነው። በሌላ ቋንቋ ስኬት የሚለው ሚዛን ያለው ለሌሎች መኖር ውስጥ ነው። ለራስ መኖር ውስጥ ከራስ መኖር ተርፎ ለሌሎች መኖር መቻል ውስጥ ነው ያለው ስኬት የሚለው ሐሳብ ኤግዛክትሊ ካለ ማለት ነው። ምክንያቱም አሁን ሰውየው ለራሱ ኑሮ በሱ ውስጥ ያለው የህይወት ውሃ ምንጭ ለሌሎች መትረፍ ይችል ነው። ምን ማለት ነው? እኔ የተፈጠርኩበትን ጥያቄ መመለስ በመቻል ውስጥ ለሌሎች መኖር ሲችል ስኬት ወደሚባለው የህይወት አንደርስታንዲንግ እንመጣለን። በነገራችን ላይ ሰብአዊ ልዕልና ነው ስኬት የሚለውን ወርድ ካየነው ማለት ነው። ሰው ከፍ ሲል የሚገለጥበት ዲግሪ ነው በስኬት ደረጃ። ለዚህ አሪፍ አርአያ ያለን እኛ ኢየሱስ አሪፍ አርአያ ነው። ኢየሱስ ከናዝሬት ከምትባል በጣም በሚገርም ሁኔታ 11 ቤቶች አሁን አርኪኦሎጂስቶች ውስጥ ያጠኑት ጥናት የድሮ ናዝሬት ሲያወጣት 11 ቤቶች ነበር የነበሩት ነው የሚሉት። እና አንዲት መንገድ ያላት ወረዳ ወይም ቀበሌ ወይም መንደር ነበረች። መንደር ነው እንጂ ኤግዛክት ሚኒንግ። እና ከዛ ነው የተነሳው። ኢየሱስ ለኛ የስኬትን ከፍታ ገልጦ ያለፈ ሰው እንደ ሰው ስናየው እንደ ተቀባሰው እንደ እግዚአብሔርን ሐሳብ እንደ ገለጠ ሰው ስናየው ማለት ነው። እና ልክ ስናየው የሚጀምረው ከችግር ነው። የሚጀምረው ለሌሎች በመትረፍ ውስጥ ነው። የሚጀምረው ለሌሎች ብርሃን ለሌሎች ጨው በመሆን ውስጥ ነው ስናየው። ስለዚህ ስኬት ማለት ጨው መሆን ማለት ነው። ስኬት ማለት ብርሃን መሆን መቻል ነው ማለት። አሁን ሰውየው ለእንትን የራሱን ስነ ህይወታዊ ፍላጎት መብላት መጠጣት ወይም አካላዊ ፍላጎቱን ምላሽ እየሰጠ በመኖር ውስጥ ስኬታማ ነው ልንለው አንችልም። ለሌሎች መኖር እስካልቻለ ድረስ ለሌሎች ብርሃን ወይም ለሌሎች ህይወት መጣፈጥ ጨው መሆን እስካልተቻለ ድረስ ስኬታማ ነው የሚለውን ነገር ሪኮግናይዝ ማድረግ አንችልም። እየኖረ ያለው ለራሱ ነው ማለት ለራሱ መኪና እየነዳ ነው፣ ለራሱ ምግብ እየበላ ነው። ትላንት ሽሮ ነበር፣ ዛሬ ስጋ ሊበላ ይችላል። ትላንት የተሰፋ ልብስ ለብሶ ሊሆን ይችላል፣ ዛሬ ሱፍ ይለብሳል። ለራሱ ነው እየኖረ ያለው። ክራይስት ለራሱ በመኖር ውስጥ አይደለም የስኬትን ከፍታ ገልጦልን ያለፈው። ለሌሎች መኖር፣ ለሌሎች መትረፍ፣ ለሌሎች ብርሃንና ጨው መሆን መቻል በሚለው ውስጥ ነው የስኬትን ሀሳብ ለእኛ ዲፋይን አድርጉልን ያለፈው ማለት ነው። ስለዚህ ለሌሎች መኖር ስንጀምር ነው ስኬታማንን ልንባል የምንችለው፣ ከራስ አልፈን ለሌሎች ስንተርፍ ማለት ነው። ይህ በአጽንኦት የሚረዳ ይመስለኛል፣ ግልጽ ይመስለኛል። ቅድም ባልከው ሀሳብ ላይ ማለት ነው ልናያቸው ከሚገቡ አምስት ሀሳቦች ወደ ውስጥ ከማየት የሚጀምረው ለሰዎች ከመኖር ለሰዎች መኖርን የተፈጠርንበት አላማን ማሰብ ይስ። ስለዚህ ኢየሱስ ክርስቶስ የተፈጠረበት አላማ ለሰዎች ለመኖር ነው። ዲፊኒትሊ። ስለዚህ አሁን ከምንበላው ከመሰረታዊ ፍላጎታችን ይወጣል ያልከን ስኬት ያለው። አዎ። እሺ ወደ አምስት ፒላሮች እንደምጣ። አዎ አሁን እነዚህ አምስት ፒላሮች ራሱ እናያቸው ስኬትን የምናቆምበት ምሰሶዎች ናቸው። ሰዎች ስኬታማ ሲሆኑ ስኬታቸው የሚጸናበት ምሰሶ ነው። እነዚህ አምስትና አራት ስድስት ነገሮች መዘርዘር እንችላለን። የመጀመሪያውን ኃላፊነትን መወጣት መቻል ነው። እንዲሁ ካየን በእርግጥ ከኃላፊነት በፊት ውድቀትን መጠቀም የሚለው የተሻለ ሳይሆን አይቀርም፣ ከኔም ህይወት ጋር ስለሚገናኝ ማለት ነው። ምክንያቱም እኔ ብቻ ሳይሆን ትልቁ ሀብት ትልቁ አቅማችን ያለው ከስኬታችን ይልቅ ውድቀታችን ውስጥ ነው ብዬ ነው የማምነው። ከዚህ ጋር በተያያዘ ዶክተር ማይልስ አንድ የሚለው ሀሳብ አለ። ትልቁ የምድር ሀብት ያለው ይላል መቃብር ቦታ ነው ይላል። ለምን ሲባል ሰዎች ሳይጠቀሙበት ስላለፉ ይላል። ብዙ ሰዎች መክሊታቸውን ይዘውት ነው የተቀበሩት፣ ሳይገልጡት ሳያካፍሉት ለሌሎች ሳይሰጡት ማለት ነው። ስለዚህ ትልቁ ሀብት ያለው መቃብር ውስጥ ነው ብሎ እሱ ዲፋይን እንዳደረገው ትልቁ የስኬታችን መነሻ ያለው ውድቀታችን ውስጥ ነው።
ምክንያቱም ሰዎች ልክ በጣም ውድቀትን መጠቀም በጣም ክሪቲካል ፖይንት ነው። ለምሳሌ እኔ አሁን በእናንተ ፊት እንደዚህ በድፍረት ቴሌቪዥን ላይ ቀርቤ በድፍረት በተለያዩ ቦታዎች ላይ ትሬኒንግዎች ካውንስሊንግ ማረጋው እነዛ ከመረጋጋቸው ሰዎች ይበልጣል የምበልጥበት ነገር አለ ብያምናለሁ። ምንድነው እሱ ብዙ መውደቄ ነው ብየነው እኔ ፐርሰናል የማስበው። በጣም ብዙ የውድቀት ኤክስፒሪያንስ አለኝ። ውድቀት ደግሞ ሀብት ነው ብያምናለሁ። ምክንያቱም ሰው የወደቀውን ያህል ነው ወደታች ወደ ላይ ከፍ ሊል የሚችለው። በሌላ ቋንቋ ውድቀት ሰው ሲጀምር ለምሳሌ አሁን ውድቀት አንድ ሰው በነገራችን ላይ ሰው የማይወድቀው አንድ ሲተኛ ነው። እንቅልፍ ከወሰደው አይወድቅም። ቢወድቅም እዛው ከመሬት መሬት ነው የሚሆነው። አንድ ሁለት ሲሞት ነው። ከዛ ውጪ ግን ሁሉም ሰው በጣም በሚገርም ሁኔታ ከስኬት ከከፍታ ከመከናወን እንደተሰራ ሁሉ ከአለመቻን ችግር እና ውድቀትም ጭምር ነው የተሰራው። ይሄ ኔጌቲቭ ራይት ኦር ፖዚቲቭ ኔጌቲቭ እና ሊፍት እንደምንለው ማነው ራይት ሊፍት እንደምንለው ሁሉ ቀኝ ግራ እንደምንለው ሁሉ ወይ የስኬትን ሐሳብ ስናስብ ከውድቀትም ጭምር ጋር መነሳት መቻል አለብን። ምክንያቱም ሰውየው ከወደቀ በኋላ በመሞከር ውስጥ ከሆነ ሲነሳ የሚጀምረው ከተሞክሮ ነው። ያልወደቀ ሰው የሚጀምረው ከዜሮ ነው። የወደቀ ሰው ሲጀምር ከፖዚቲቭ ነው የሚጀምረው። ያ ማለት የጣለውን በማወቅ ውስጥ ነው የሚጀምረው። ሰው ወደ ስኬት ሲመጣ የመጀመሪያው ፒላር የመጀመሪያው ሱሱ የውድቀትም መጠቀም መቻል አለበት። በውድቀት ውስጥ ያካበተውን ሀብት ወደ መመንዘር ማደግ አለበት። በጣም ይገርመኛል። ከዚሁ ጋር በተያያዘ አንድ ዳርክ ፎርስ ኤነርጂ የሚል አንድ ሀሳብ አለኝ። ጥልቁ የጨለማ ጉልበት የሚል ሀሳብ ነው። ስለ ውድቀት ይሳስብ ማለት ነው። እኔ በጣም ብዙ ጊዜ ወድቄያለሁ። በጣም ብዙ ጊዜ አንዳንዴ ተፈጥሬ ሁሉ እስከማይመስል ድረስ ማለት ነው ወድቄ ወደዚህ ሁሉ የመጣው ይመስለኛል። በጣም የውድቀትን ጥግ አውቃለሁ። ላበረታታ ሳይሆን ውድቀትን መጠቀም የሚባል ምክንያቱም ሁሉም ሰው በጓዳ ሁሉም ሰው በአደባባይ የወደቀበት ፓርት አለው። ዘ ዲፈረንስ መጠቀም መቻልን አለመቻል። ውድቀት ደግሞ ሰዎች ወደ ስኬት የሚወጡበት መሰል አለው። ውድቀት ሰዎች ወደ ስኬት የሚሄዱበት በር ነው ብዬ እኔ ፐርሰናል ያምናለሁ። ትልቁ ፖይንት ውድቀትን እንዴት እንጠቀመው ነው። ይብቷል ከውድቀት ጋር በተያዘ ለምሳሌ ካሉት ካልወደቁት በስኬት ውስጥ ካሉት 99 በጉ ይልቅ ይላል። እኔ ፈልጌ የመጣሁት ያንን አንድ የወደቀ ምስኪን በግ ፍለጋ ነው ይላል። ኮንቴክስቹዋላይዝ ዳርጌ ነው ቃሉን ያወራው ያለሁት። እኔ የመጣሁት ይላል ለወደቁት ነው እኮ ነው የሚለው፣ ላልቻሉት ነው፣ ላልሆነላቸው። ይሄ ማለት ይሄ እንግዲህ ዳርክ ፎርስ ኢነርጂ ብዬ ያወራው ጥልቁ የጨለማ ጉልበት የሚለው ምን መሰለህ፣ ክርስቶስን ኢየሱስ ያደረገው ጉልበት የኔ የውድቀት ጉልበት ነው ብዬ ነው የማምነው። ምን ማለት መሰለ፣ አሁን ሰው ባይወድቅ ሰው ባይሆንለት ሰው ባይችል ኑሮ እግዚአብሔር በፍርድ ላይ ብቻ ነበር የሚቀመጠው። እግዚአብሔር ከፍርድ ወደ ማዳን የመጣበት ሪል ምክንያት የኔ መውደቅ ነው፣ የኔ አለመቻል ነው። ኢየሱስን እንኳን እንዳውቀው ያደረገኝ የኔ መውደቅ ነው። ባልብቁ ኑሮ እችላለሁ ብርቱ ነኝ ማንም አያስፈልገኝም ብልማ ኢየሱስ ምን ያደርግልኛል? አለመቻሌን መውደቄን አለመሆኔን መረዳቴ ነው ኢየሱስን እንዳቅ ያደረገኝ። እኔ ፐርሰናሊ ጸጋ ያስፈልገኛል የምልበት ሪል ሪዝን አለመቻሌን መረዳትና እውቅና መስጠት ነው። ስለዚህ ክራይስትን ኢየሱስ ያደረገው ሀሳብ የኔ ውድቀት ነው። የኔ ውድቀት ደግሞ ጨለማ ነው፣ ዳርክነስ ነው እኮ። ግን ጉልበት አለው። ብርሃንን የምታገኝበት ወደ ብርሃን የምትቀርብበት ጉልበት አለው፣ ወይም ብርሃን ወደ አንተ እንዲመጣ ማድረግ የሚችልበት ጉልበት አለው። ስለዚህ ስለ ስኬት ስናወራ የመጀመሪያው ፒለር የወደክበት ሀሳብ ምንድን ነው? ከውድቀት መማር አለብህ። ውድቀትን እኮ እንፈራዋለን። እሱ እኮ ነው ትልቁ ፕሮብሌም። ትምህርት ቤት ስንሄድ ትምህርት ቤት ለመጀመሪያ የተሳሳተ ተማሪ የመጀመሪያ ቀን ከተሳሳተ ማለት እጁን እያወጣ ሲመልስ የነበረ ልጅ አንድ ቀን ከተሳሳተ መምህሩም ይስቅበታል፣ ተማሪም ሆ ብሎ ይስቁበታል። ከዛ በኋላ ልጁ ትምህርት ባይጠላ ነው የሚገርምህ፣ አይሄድም ትምህርት ቤት። ቢሄድም መጨረሻውን በር ነው የሚቀመጠው ወድቋላ። ብዙ ተማሪዎች ከመውደቃቸው ጋር በተያያዘ ሰኔ 30 ላይ ስንቱ ነው በረሃ አቋርጦ ሄደው፣ ስንቱ ነው ጅብና አንበሳ የበላው። ገብቷል? ስለወደቀ እኛ በውድቀት እናፍራለን። ቶማስ ኤዲሰን ከዚህ ጋር በተያያዘ ምንድን ነው 999 ጊዜ ወደክ ምናምን ተብሎ ሲጠይቅ የተናገረው ነገር አንድ ነው። እኔ 999 ጊዜ አልወደኩም፣ 999 ጊዜ አምፖል የማይበራበትን ምክንያት ነው ያወቅኩት ነው ያለው። በውድቀት ውስጥ ስላለው ትምህርት ነው ያወራል። ስለዚህ ትልቁ ሀብታችን ውድቀታችን ነው። ውድቀታችንን መጠቀም መቻል ፖይንት ግን ወደፊት መውደቅና ወደኋላ መውደቅ የሚለው ሀሳብ ነው። ወደፊት የሚወድቁ ሰዎች ውድቀታቸውን በትክክል መጠቀም የቻሉ ሰዎች ናቸው። ይወድቃሉ፣ ደግሞ በምህረቱ በመነሳት ውስጥ በጸጋው ብርታት እንደገና ለመቆም ይጥራሉ። ይወድቃሉ፣ እንደገና ይነሳሉ። ውድቀታቸውን ሪኮግናይዝ አድርገው ወደ ስኬት የሚገሰግሱ ሰዎች ናቸው። ተመልካቾቻችን፣ እንግዲህ የዛሬው ከዘሌ ጋር የነበረን ፕሮግራም ይሄንን ይመስል ነበረ። በቀጣይ ሳምንት እንደገና እንጠብቃቸዋለን ከወንድማችን ዘላለም ጋር። እስከዛው ድረስ ሰላም ቆዩልን።